ምንድነው ናይት ክለብ ነው ወይ ገንዘብ እንዲያረክ ተበተናል ተበተናል ምንድነው ይሄ ነገር ልክ ነው ወይ ቤተክርስቲያን ውስጥ እንደዚህ ገንዘብ መበተን አግባብስ ነው ወይ ምንድነው ጥቅሙስ ለምንድነው እንደዛ የሚደረገው ለምን ከምን አንጻር ተነስተ ነው እንደዚህ የምታደርገው ገንዘብ መበተን ማለት ሰዎች ማቆ ናይት ክለብ ነው እነሱ ነው ላይ ናይት ክለብ ያሉ ናይት ክለብ ብሎ ካወሩ ናይት ክለብ ላይ ገንዘቡ ቆሻሻ ሆኖ ከተበተነ ለምን የዝገበቱ ሳይበተነ ናይት ክለብ ላይ ለምን ተበተነ ወይ አንድ አርቲስት ዘፈን ይለጥፋል ግንባር ላይ ወይ ደሞ ደስ ሊ ደሞ ናይት ክለብ ውስጥ እዛ ላይ ቆሻሻ ሆነ እኛ ጋር ለምን ውድ ሆነ እዛ ቆሻሻ ቤት የዝሙት ቤት በርኩስ ቤት ውስጥ ቆሻሻ ሆነ ገንዘብ እኛ ጋር ሲመጣ ለምን ወንበር ያገኘው እኛ ጋር ምን ማምጣት እንደታቀለ እኛ በጣም በተበቀ ክርስቲያን ጋር ወደ ዝጋቤ ቤት ውስጥ ጌታ እናውቃለ ጴንጦች ናችሁ ብሎ የሚያወሩ ሰዎች እነዚያን ሰዎች ላይ የጆቶንና የክሩንችት መንፈስ ነው አለ ተርፎተንም ይበተናል አንተ ላይ 45000 ከዘራው 40000 ይበተናል ረግጣል ዛሬ 45000 ይዘራው ሰው ነቢ ጆይ ነገ 140000 እንደሚዘራ ረግጣኛ ያይ ሳይ ያመነ ብፁዓናችሁ ስለሚል ቃሉ ማለት እኔ 45000 ከዘራው ምንም ሳይኖር 45000 ከዘራ ሲኖር ስንት እንደምጠራ አጋንንትም ያውቃል በዚህ ጀምሮ ነው አጋንንት መቃጠለው አዩ ጋንጮሪቶቹ ደግሞ በዩቲዩብ ሲያዩ በፌስቡክ ሲያዩ ለምን ይበተናል ለምን ያልበተነ ብር ለኔ ለፕሮፌት ጆይ ቆሻሻ ነው ተርፎ ሳይሆን እሄም ነግራው ነገም ወደፊትም በተናል ገና በጀት በተናል በኔ በጀት በኤልጂ ቲቪ ቻናል ጀት ገዛለሁ በጀት በተናል ይሄ አጋንንትም ያውቃል በጀት ነው በተነው ገና ከተማ ውስጥ ማለት አሁን ቻቾስ የሚበተነው አይደለ ልክ ከተማ አዲስ አበባ ማርካቶ ላይ ኦቶስትራ ላይ ልክ ዝቦች ሁሉ ስራ እየሰሩ ብር በተናለው ሚያዩ ሰዎች ፕሮስታንት ናችሁ ማን ነው የኢየሱስ ልጅ ነው ብርስ በተን አውሬ ነው አይሉ የኢየሱስ ልጅ ነው ጴንጤ ነው ላሉ ጴንጤ ካሉ ቀስቱ ራሱ ይመራል ስለዚህ ብር በተነን ለዛ ነው ኩሩንችት መንፈስ አይሉ ስለዚህ ሳይረዱ የሚያወሩ ሰዎች ምን መንፈስ አሉ የኩሩንችት መንፈስ አሉ ያገለገልኩ ጉባኤ ውስጥ ወድቀን ነበርና አነሳና ለሁለት ልጅ አላት ሁለት ልጅ ይዘለች እና በልጆች ነው ትምህርት መጣት የምትመጣና ስንት ብር ወደ ባንክሽ ያስገባ አልኩ አሃ ወደ ሷ ባንክ ውስጥ ማለት ነው አዎ ባንክ ውስጥ ምንም ብር የለም ያለ እሺ የሆነ ሰርግ ያላት ጨንቋለች ሰርግ የምታወጣበት እሺ ጉባኤ ላይ አንተ ጉባኤ መጣችና ስንት ብር ወደ ባንክሽ ያስገባ አልኩ ደንግጠች በጣም ደንግጠች ሁለት ልጅ ወንድ ልጅ ይዘለች ላገልግል አሩቱ ኢምባጡን ጣቃሪጭ አንጣም ቦጦጦ ጠምባጡ ቂቂቂ ማራጥ ኢላጦጦም በጦ ቆርጣጥላ ባሪጣቦ ጢባጡ ቁጡጡንቱንቱንጣ አይ ጣምባሮ ጠቁማ ጣጡጡጡጡ እሺ ስምሽ ማን ነው ሜራ ስንት አመትሽ ነው ሁለት ከማጋ ነው እዚህ የመጣሽው ማጋ ኦኬ ማሚ ስንት አመቷ ነው ሁለት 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 ነች? እኔ ሞራች። አንቺ ሁለት ነሽ? ማሚ ደግሞ ሁለት ነች ሶስት? አብሻች። ኦኬ እኔ ስንት አመቴ ነው? እኔ አንተ ፓራዎሽ አንቺ እዲጋ ክልሽ ክልሽ ዜና ታያለሽ? አዎ። ኦኬ ፖለቲካ ምንድነው? እፋኛት እኔ ደግሞ ሄላሉ። እሺ ምስጋና ምንድነው? ምስጋና መካላ እሺ ቻሎት ደሞ እንጂ ቢስማም ባባች ማማት ኩች አዳማ ታም እሺ በጣም ጎበዝ በጣም መዝሙር እንጂ አለ ትምህርት ቤት ትሄጃለሽ ወይስ ተዘግቷል ተዘግቷል ናገናታል ነገት ይያል አባሽ ማታ አባሽ ማታ ነው እንጂ አሁን አትይ አይደል እሄስ ምንድነው አይን እሄስ አፍንጫ እሄስ ያቆ ወይ እሄስ ምንድነው ዋት
አባይ ምንድነው? ስራ አባይ ታቂያለሽ? አዎ። ምንድነው አባይ? እኔ ደግሞ አባይ ነኝ። አንቺ አባይ ነሽ? ስለ ኮሮና ታቂያለሽ? አዎ። ምንድነው ኮሮና? ኮሮና ይሻለውች። እንቺ ነው? እኔ አይደለም። ወሩጫ ትል? አይደለም። የሩጫስ? ሩጫ እኔ ነኝ። አይ አንቺ አይደለሽ። እኔ ነኝ። አንቺ አይደለሽ። ታቀኝ። የዚህ አመት ግብር ከፈልሽ? አዎ። ስንት ከፈልሽ? ቡሽና ሻኮሌባ ሳሞኑን የሆነ ቪዲዮ ቲክታክ ላይ ያያየሁኝ ነበር። አንድ ፓስተር እንዲላል ማስቲካ ስበላ ከጥርስኩ ውስጥ እንዳታወጣ አለኝ ጌታ። ያንኑ ማስቲካ ካፍ ያውጥቼ ለአንድ ሴት ሰጠዋት። እሷም ግማሹን ቆርጣ ለሌላ ሴት ሰጣ። ሁለቱም ማስቲካውን በሉት። ከዛ ሁለቱም አረገዙ። በአንድ ቀንም ወለዱ። ቅብር ጥሴ ምናምን እያለ እዚህ ምስኪን ህዝብ ላይ መብረቅ ላይ ያስወረደበት ደፋ ቀና እያለ ነው። ይሄን ሰውዬ በዚህ ሁኔታ ዝም ካልነው ማስቲካ ስትበሉ ኮንዶም ተጠቀሙ ማለቱ የሚቀር አይመስለኝም። ቀልዱስ ቀልድ ነው። የኢትዮጵያ ህዝብ ህፃን ነው። በጣፋጭ አታልለዋለሁ ብለህ አስበህ ከሆነ ተሳስተሃል። እኛ የምንታለለው በዘይት ብቻ ነው። እኔ አላልኩም ፓስተርዬ፣ ማስቲካ ሰጥተህ እንዳታስረግዘኝ። ምና ፔፕሲ ወይ ፊትሽ ነጭ ሆኖ እውነት በአሁን ሲሎሽ ስጭ። ይኸው ትንሽ ነው የሚበቃ። ተቀቢ አንቺ። እሺ እኩል ንቀብ። ቆይ ቅባት ልስጥሽ። ቅባት ይዘሻል? አርሙሱ ወይኔ ቤሲ እዚ ኮንም ዘሮ እንዳልቅብ ቻፕስቲክ ከፈልጋለሽ? ቻፕስቲክ አፈልግ? እሺ ምንድን ነው ፊቴ ነጭ ሆኗል? አረ አረ ነጭ ሆነሽ። አረ ቆይ በቃ በቃ አንቺ ምን ሆነሽ? አረ አረ ለይ ፈራሽ በቃ ፈብለሽ አለበት ሌላውን በድሻ በቃ ትምድ ምትቀባቡ ወንድ አይደለን? አረ በቃ ልጅ እንጃ መጨረሻው ማለት ከዚህ ተግንነት ያረክ ምን ዋላይ መጨረሽ ነው ደስ የሚልክ እንዴ? ቦታው ላይ ነው አየር ማረፊያው ላይ ዛሬ ብቻ የቱ ሌላ አርገው እናታለም? ደሞ ምን አይነት ቦታ ሌላ ቦታ አለ እንዴ? ለሱ ደሞ አዲስ ቦታ ተፈጠረ። እረፍ ፈጣሪ ትግስት ይስጥ። ቦታው ነው አየር መንገድ ማረፊያው ላይ። ሌላ ቦታ አለ? እኔ እኮ አላውቅም። ሌላ ቦታ አለ እንዴ? ኦኬ አይ ቆይ ምን ዋለ ነው? አይ ኖ እንደ ሰው ይለያያል። አንቺም እየነገርሽ ምን ዋለ ነው መረጨት ያለበት? እንደው እግዚአብሔር ይወቀው እንግዲህ እኔ በማቀው በጌታ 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 ንገሪ ይስለኝ። እግዚአብሔር በሚያቀው ትክክለኛ የሆነ ነገር አለ? ትክክለኛ ቦታ አለ ነው? የት ላይ ነው? ሌላ ቦታ ከጎን የሚሰራካ ነገር አለ? ዳ ብዙ ቦታ ይረጫል። ብዙ ቦታ ማለት እሺ ንገሪን። ብዙ ቦታ ሶስቱን ንገሪን። ቶ ብዙ ቦታ ይቀርና ሶስቱን ንገሪን። ለሌላ ጊዜ ትምህርት ይሆነ። ጆሮዋን ደፈነው እንዳትይ፣ አይኗን አቃጥሎ እንዳትይ እንጂ። እሺ እሺ ቆራን ተስተናት ቆያን ተቶኝ። እሺ ሶስት ቦታ። አረ ወዲ ወዲ ነሳምም ከኛም። አረ ሶስት ቦታ። እሺ ሶስት ቀሽል ላይ ጡት ላይ ከንፈር ላይ ነው። ጡት ላይ ከንፈር ላይ። እሺ አንዲስ ይጥላይ መድረውንት አሰደብከን እስከዛሬ ድረስ እንዴ? በፌስታል ያሰርክ ክራሽ ተጥላል። የሚጣልበትን ቦታ አታውቅም። ምንድነው ግን ጥቅሙ? አብራ ወንሻማ ሞቃለ ጎጆይ ብራሲ ተማማንኩ ኮራው በብርጫዬ ካርተሪክስ ወዳጄ ዛሬ ሻማራት ልትጋብዘኝ ነው? ተረጋጊ ተረጋጊ መክሊት፣ ስሜትሽን ሰብስቢ። መብራት ጠፍቶ ነው ባክሽ። በቃ አንተ መቼም ሮማንቲክ አትሆንም አይደል? በዚህ ኑሮ ውድነት ነው ሮማንቲክ ላይፍ ያማረሽ? እኔ እኮ ከሻማራቱ ዘይት ያስፈልግሻል ብዬ ሱቅ ሄጄ ዘይት ስንት ነው አልኩት። 800 ብር ነው አለኝ። አለቅን አለቅን ብዬ ጮኬ ከብዙ እልህ አስጨራሽ ክርክር በኋላ ግራ ቀኙን አይቼ ምንም አማራጭ እንደሌለኝ ሳቅ ልግዛ ብዬ ኪሴ ውስጥ ስገባ 700 ብር ነው ያለው።
100 ብር ከባንክ ላምጣ ብዬ ሄጄ ከባንክ አውጥቼ ስመለስ 900 ብር ገብቷል አላለኝም? እየተባባሰ አንኮ ሁሉም ነገር ጨምሮ ሳይ ኪሎይንም ተመዘንኩ አልጨመረም። ደሞዜን አየው አልጨመረም። ምን ጉድ ነው? ሱቅ ሄደሽኮ በትንሹ 5 ብር ያልጨመረ ነገር የለም። አንድ ቃል ገዛ ወጥቼኮ ገዝቼ የምመለሰው ሌላ ቃል ነው። ዘይት ልገዛ ወጥቼ ሃይላንድ ገዝቼ ነው የተመለስኩት። ወረኛ ድሮስ መች አንተ ዘይት ገዝተህ ምግብ አብስለህ የምታቀው ነው? ውጭ አይደል እንዴ የምትበላው? አመጣሽው ጨዋታው መክሊት። ዘወትር የምበላት ዱለት እንኳን ሳይዞ አንሶ ዋጋው ጨምሮ 150 ብር ገብቶልሻል። ቻው ቻው ዱለት ቻው ቻው። እንዴ ነህ? ባልሳሳት በርተን ይርስ። እሺ ከሁሉም በፊት ግን የአይምሮ በሽታ እንደሚድን ኦኬ። አሁን አንዳንድ ጥያቄዎችን ጠይቃለሁ፣ አይቼ መድኃኒት እንዝላለሁ። እሺ መጀመሪያ ጥያቄ፣ ራስህን የአይምሮ በሽተኛ ነኝ ብለህ ታስባለህ? ለነገሩ ማስባችሁ። ሁለተኛ በልጅነት እንዴት ነው ምግብ ምናምን ትበላለህ? ማለት ተጽዕኖ ስለሚያደርገው ማለት በልጅነት አባቴ እንዶት ስለመጣባ ብዙ እሺ። ሶስተኛ ጥያቄ ምንድነው? በጣም ትናደዳለህ እንዴ? ንዴት አለብህ? እኔ ማለት ሚስቴ ታናደደኛለች፣ ሌላ ደግሞ ስሻን አናደዳለሁ። አላውቅም እና ቆራ ምንድነው የሚሰማ ውስጥ? ጨዋታ ጨዋታ ሰው ግዲያል ነው የሚል በቃ እኔ ሰጋለ ነው የምረጋገው። ሰው ገለ ታውቃለህ? አንድ 36 ሰው ገድያል። እንዴት አንተ ያስክ እብድ ብዬ ተጫውትኩ ነው መገላቸው። እና ምን እየሰራ ነው?